የተወደዳችሁ የሃሽታግ መላ ተከታታዮች በዛሬው ቪዲዮ የጉልበትን ህመም ለማከም የሚረዱ መላዎችን እናካፍላችኋለን። የመጀመሪያውን ማከሚያ ለማዘጋጀት አንድ የሻይ ማንኪያ ስኳር፣ አንድ የሻይ ማንኪያ እርድና አንድ የሻይ ማንኪያ ጥሬ ጨው በአንድ ላይ በማድረግ በሙቀጫ ይውቀጡት። እርድ በባህሪው ትኩሳትንና መጠዝጠዝን ጨምሮ በርካታ የህመም ስሜቶችን የመቀነስ ባህሪ እንዳለው ይነገርለታል። በሌላ በኩል ደግሞ ጥሬ ጨው በውስጡ የያዛቸው ንጥረ ነገሮች የመገጣጠሚያ ህመሞችን የመፈወስ አቅም እንዲኖረው ያደርጋል። እንግዲህ ከላይ ያዘጋጁትን ውህድ ከአንድ የሻይ ማንኪያ የሎሚ ጭማቂ ጋር በማደባለቅ ጉልበቱን ቀብተው ለሊቱን ያሳድሩት። ታዲያ ቀብተው ሲያድሩበት በላዩ ላይ ስስ ፌስታ ሊሰሩበትና በፋሻ ነገር መጠቅለል፣ አሊያም ደግሞ ልክ በቪዲዮ ላይ እንደሚመለከቱት የካልሲውን ጫፍ በመቁረጥ ያጥልቁት። ሁለተኛው ለማዘጋጀት ደግሞ የሰሊጥ ዘይት፣ የሰናፍጭ ቅባትና የዝንጅብል ዱቄት ማዘጋጀት ይኖርብዎታል። ከዛም ሶስቱን በደንብ አዋህደው ቀስ እያሉ በሱ ጉልበቱን ይሹት። ሌላኛው መላ ደግሞ ምን መሰሎት? አንድ የሻይ ማንኪያ የወይራ ዘይትና የመገጣጠሚያ ህመምን የማሻል ትልቅ አቅም ያለውን የፖም ጭማቂን እናደባልቃለን። በመቀጠልም ልክ ከላይ እንዳደረግነው ቀስ እያልን ባዘጋጀነው ውህድ ማሳጅ ማድረግ ለህመማችን ፋታ ይሰጠናል። ለአራተኛው ደግሞ አንድ የሻይ ማንኪያ ኮኮናት ቅባትና ተመሳሳይ መጠን ያለው በርበሬ እንጠቀማለን። የኮኮናት ቅባቱ ደግሞ የደም ዝውውር ላይ ትልቅ ሚና ስላለው የነዚህን ውህድ ለጉልበታችን ጥሩ መላ ነው ማለት ነው። በነገራችን ላይ ጉልበቱ ላይ ምንም አይነት ቁስል ካለቦት ይህንን ውህድ እንዳይጠቀሙ፣ ከሌለቦት ግን ጉልበቱን በመቀባት ለ20 ደቂቃ ያህል አቆይተውት ይታጠቡት። ለቀጣዩ ደግሞ የሚያስፈልጉት ጥቂት የበሶ ብላ ቅጠል፣ አንድ የሻይ ማንኪያ እርድና የኮኮናት ቅባት ናቸው። እነዚህን በማደባለቅ በደንብ አድርገው ይፍጩት። በነገራችን ላይ የኮኮናት ቅባቱን ትንሽ ሞቅ ያለ ውሃ ውስጥ በማስገባት ለብ ቢያደርጉት ይመረጣል። እንግዲህ ከነዚህ አንዱን በማድረግ የጉልበቱን ህመም ማከም ይችላሉ ማለት ነው። ሰላም ውድ የሃሽታግ መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት ሰብስክራይብ ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር ኮሜንት ላይ ይጻፉልን። እናመሰግናለን።